ክቡራን የቻናላችን ቤተሰቦች እንደምን ሰነበታችሁ እንደምን ዛሬ ደግሞ በአዲስ መረጃ ብቅ ብላ ና በተለይ በወቅታዊ ባለው ወረርሽ ምክንያት ነው ዛሬ ደግሞ ሀሳብ እንለዋወጡ ለን የመጣ ነው በአሁኑ ሰዓት ወረርሽኙ ከሚጠበቀው በላይ በአለም ላይ እየጨመረ እየመጣ ነው በሁሉም የዓለማችን አካባቢዎች እየተዳረሰ ሲሆን በጣም በቢገርም ሁኔታ ሀያላን ሀገር የሚባሉትንም ሁሉ እያስጨነቀ ነው በሽታው እዚህም አልፎ በጣም ብዙ ታዋቂ ሰዎችም በዚህ በሽታ ተይዘዋል ለአብነት ያህል የተወሰኑትን ብቻ ብናነሳ የአርሰናሉ አሰልጣኝ ሚካኤል አርቴታ በዚህ በሽታ መያዙነን ክለቡ ይፋ አድርጓል በዚህ ምክንያትም መጫወቻ ሜዳውን እንደዘጋ ነው ክለቡ የተናገረው ሌላው የሜልሲው ተጫዋች ካሉም ሆድሰንም በዚህ በሽታ መያዙን እንግዲህ የራሱ የሚጫወትበት ክለብ ይፋ አድርጓል እንዲህም የሚገርመው ደግሞ የካናዳው ጠቅላይ ሚኒስተር ቢስት ሶፊ ግሪጎሪ በዚህ በሽታ መያዛቸውም ተነግሯል ይፋ ተደርጓል ወረር ምን ያህል ከባድ እንደሆነ ነው የሚያሳየው የሳምፖደሪያ አጥቂ ማሎሪ ጋቢያንም በዚህ በሽታ ተይዘዋል ታዋቂው የሆሊዱ ተዋናይ ቶም ሀንክሰን እና ባለቤቱ ሪታም በዚህ በሽታ መያዛቸው ነው እንግዲህ ይፋ የተደረገው የጆቬንቲሱ ተከላካይ ዳንኤል ሩጋኒም በዚህ በሽታ እንደተያዘ ክለቡ ይፋ አድርጓል የብሪታንያዋ ጠቅላይ ሚኒስተር ናዲን ዳርሰንም በዚህ በሽታ ተይዘዋል ነው የተባለው በጣም በሚገርም ሁኔታ እንግዲህ ጤና ሚኒስተሯን በዚህ በሽታ መያዛቸው ነው የተነገረው ስለሆነም በሽታው አሁን ወደ ተለያዩ የዓለማችን ክፍሎች እየገባ ሲሆን በኬንያ ኢትዮጵያና ሱዳንም ተከስቷል ኬንያ በሽታው እንደተገባ በግልጽ በሚዲያ ይፋ አድርጋለች በሽታው በሀገሯ መከሰቱም በዚህ ምክንያትም የተለያዩ ነገሮችን እያገደች ነው ኢትዮጵያም በሚኒስተሯ ዶክተር ሌ አማካኝነት በሽታው መከሰቱን በተለይ አንድ ሰው ጋር መገኘቱን እና ህዝቡ ጥንቃቄ እንዲያደርግ ሀሳብ ቀርቧል በዚህ ምክንያትም በተለይ ፋ ተደረገ በኋላ የወረርሽኝ ጉዳይ ይፋ ተደረገ በኋላ የአዲስ አበባ ትንሽ ህዝቡ የመጨናነቅ ነገሮች የመወደድ ወደ ሌላ አዝማሚያ እየሄደ ነው የሚሰማው ሌላው ደግሞ ወደ ሱዳን ስናልፍ ሱዳንም እንዲሁ በሽታውን አግንቻለሁ ብላ አረጋግጣለች የሱዳን ደግሞ ለየት ያደረገው በበሽታው ተይዞ የነበረው ሰው እንግዲህ ከሞተ በኋላ ነው በበሽታው እንደተያዘ እና እዛ በፊት በጥንቃቄ ጉለት ከማን ከማን ጋር እንደተገናኘ አይታወቅም በአጠቃላይ አሁን የተከሰተውን በሽታ አስመልክቶ የአዲስ አበባ ከተማ ኢንጂነር ታከለውማ ና ዶክተር አብይ መልእክት አስተላልፈዋል ወደ እሱ ይዣችሁ በወራሽኙ ምክንያት ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎችን የሚቆጣጠር ግብር ሀይል ማቋቋሙን የአዲስ አበባ ከተማ አስተዳዳሪ ከንቲባ ጽፈት ቤት አስታወቀ በከተማዋ የንግድ ቢሮ የሚመራው ግብር ሀይሉም ከነገ ጠዋት ጀምሮ ወደ ስራ ይገባል ብሏል ህብረተሰቡ ካልተገባ የዋጋ ጭማሬ ራሱን እንዲጠብቅ እና የዋጋ ጭማሬው የሚያደርጉ ነጋዴዎችን በተመለከተ ጥቁማ እንዲሰጥ የከተማው አስተዳደር አሳስቧል ጠቅላይ ም ይሄን አስተላልፈዋል ራሱና ህብረተሰቡን ከበሽታው ከላከል ይሄን አሳስበዋል እጃቸውን በ በሳሞና ዘውትሮ በመታጠብ የጉንፋን ምልክት ከታየብን ከቤት አለመውጣት ሰው በበዛበት ቦታ መሄድ ንክኪ የሚያስፈልጋቸው ሰላምታዎች መንገዶች መንገዶችን በተው ሰው በብዛት ያለበትን ቦታ ላይ የሚገኙ ከሆነ ተገቢውን ጥንቃቄ ማድረግ ህብረተሰቡ ሳይደናገጥ በጥንቃቄ ራሱና ህብረተሰቡን ጤና እንዲጠብቅ ይሄን አስተላልፈዋል እንግዲህ ስለዚህ በኢትዮጵያ ና በመላው አለም ያላችሁ የቻናላችን ቤተሰቦች በአሁኑ ሰአት እንግዲህ በአለማችን በጣም ትልቅ ጭንቅላይ ነው ያለው በተለይ በሽታው ከሌሎች በሽታ አንጻር ሲታይ ትኩሳት ይታይበታል ኃይለኛ ትኩሳት ደረቅ ሳል የመተንፈሻ ችግር ድካም የመሳሰሉ ነገሮች ናቸው ዋና ምልክቶቹ ተብሎ የሚወሰዱት ለመከላከልም እነዚህነን ቅድመ ላይ እንደጠቀስ ነው በተእጅን በተደጋጋሚ መታጠብ በእጅ ፊትን አለመንካት እንዲ ምንላቸውን የክሎሮክስ ምንላቸውን የጀርምና ባክቴሪያ የሚገሉ ነገሮችን መጠቀም ከሰው ጋር ብዙ አለመገናኘት ሰላምታ የእጅ የሚነካካ ሰላምታ ማቆም እንዲህ እንዲ አይነት ነገሮች ላይ ጥንቃቄ ማድረግ በተቻለ መጠን ራስን መጠበቅ በየጊዜው እጅን ማጽዳት በተለያየ በሳሙና ና በተለያየ ነገር ከተቻለም ና ማስክን መጠቀም በዚህ መልክ ራሳችን እንድንጠብቅ ነው ትልቁ ነገር በተለይ አሁን እየህርነበት ያለነው ነገር የከፋ ስለሆነ በጣም ጥንቃቄ ልናደረግ ይገባና አለኝ በሌላ በኩል ደግሞ የዲሲ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁቡ ነፋኑኤልም ትናንት መልእክት አስተላልፈዋል እንግዲህ በዲሲ በሀገረ ስብከታቸው ያሉ ምእመናን ወደ ቤተ ክርስቲያን ከመምጣት ተቆጥበው በቤታቸው ጸሎትና ጾም እንዲያደርጉ ምዕላ እንዲያደርጉ ነው ያዘዙት እሳቸው በተለይ መንግስትም ይህን ነገር ስለደነገገ አስቸኳይ ጊዜ እኛም ተግባራዊ እናደርጋለን ነው ያሉት ብፁነታቸው በተለይ ቤተ ክርስቲያናችን ላይ ብዙ የመነካካት ነገር ስላለ ያ ደግሞ ለበሽታው በቀላሉ ሊያጋልጠድ ይችላልና ሁላችንም እዛው ቤታችን ሁነን ጸሎት እናድርግ ምንችለውን እናድርግ ነ ያሉትኝ እንግዲህ በየሁሉም እምነት ተቋማትም እንዲህ ነገሮች እየተጀመሩ እንደሆነ ነው የተሰማው ስለዚህ አሁን ደግሞ በጣም በሚገርም ሁኔታ ሀያላን ሀገር ሳይቀሩ የተጨነቁበት ነው ሁሉም ሀገር ለዚህ በሽታ በጣም ተጨንቀዋል ለመቆጣጠርም እየከበዳቸው ነው ያለው አሜሪካም እንዳሳወቀችው ለዚህ በሽታ መቋቋሚያ የሚሆን ከአምሳ ቢሊየን ብር በላይ መድብ ያለሁ ነው ያለችው ብዙ በረራዎችንም እያገደች ነው በአጠቃላይ በአለም ደረጃ ስንሄድ ጨዋታዎች እየቆሙ ነው በተለይ ፕሪሚየር ሊጎች ሴሪያሎች ሌሎች እየታገዱ ነው ኦሎምፒኮች አለም አቀፍ ጨዋታዎች እንዲቆሙ እየተደረገ ነው በረራዎች እየታገዱ ነው የሚገርመው በረራዎች እየታገዱ ነው ሀገራት የሌላ ሀገራት ዜጎች እንዳይመጡ እያገዱ ነው በጣም ብዙ ነገር በአለም ላይ እየተለዋወጠን ያለውና ነገሮች እየከፉ እየሄዱ ያሉት በዚህ ሰዓት የሚያስፈልገው እንግዲህ በምናምነው እምነት ሁላችንም ጸሎት ማድረግ የምንችለውን ጥንቃቄ ማድረግ ከፈጣሪ በታሽ ደግሞ በምንችለው መጠን መንግስት የሚያወጣቸውን መመሪያዎች እየሰማነ ተግባራዊ ማድረግ ነው አሁን በተለይ በርካታ ሰው በየሱቆቹ እቃቸውን እየገዙ ቤት ላይ እያከማች ስለሆነ ሱቅ ላይም እቃዎች የመጥፋት ሁኔታ እየመጡ ነውና በምንችለው መጠን ተገቢውን ነገር እና መሰብሰብ ራሳችን መታቀብ ወደ ፈጣሪ መቅረብ መንግስታት የሚያወጡትን ነገር ተግባራዊ በማድረግ ራሳችን እንጠብቅ ነው ከዛ የበለጠ ደግሞ አቅም በላይ መደናገጡ ደግሞ ሌላ ችግር እንዳይፈጠር ነው የዛሬው ይህን ይመስል ነበር እንግዲህ እያንዳንዳችን አዲስ መረጃ እንድናገኝ እንልፋ ለቀጣዩ እስከምንገናኝ ዛሬም በዚህ ጨረስን ባይ ባይ